እንደምን አላችሁ ውድ የተከበራችሁ የሃሩን ሚዲያ ቤተሰቦች? ረመዳን ያሁኑ ረመዳን በጣም ደስ የሚል ረመዳን ነው። ከሌሎቹ ጊዜት 7 አመት ተከታታይ ነው ጾም አልጾምኩም ነበር፣ አቋርጬ ነበር በዚህ በአልኮል ምክንያት። ያሁኑ ረመዳን ነው ጾምኩት። ያው ቁርአንን በደንብ እየቀራን ነበር፣ ኢባዳ ላይ ያበዛ ነበር። 17 ጊዜ ነው ቁርአን ያከተምኩት በረመዳን ብቻ። ኔማ ድርጅታችን ስራ አስኪያጅ ኔማ ሙዘይ እንደምትለው የአላህ እጅ አለበት ነው ትለው። እንግዲህ የአላህ እጅ በሰፊው ስላለበት ይመስለኛል ልዩ የሆነ የረመዳን ጊዜ አሳልፈናል። ከ135 በላይ ወጣቶች እኛ ማዕከል ውስጥ ይገኛሉ። ስድስት ኪሎ ዩኒቨርሲቲም ነበርኩኝ በፖለቲካል ሳይንስ በኤክስቴንሽን ከእንደገና ደል ዩኒቨርሲቲ ተምሬያለሁ። በሱስ ምክንያት ራሴን ለማጥፋት ራሱ ሙከራ አድርጌያለሁ። በሱስ ምክንያት ማለት ነው። ወላሂ ልነግራችሁ ከምችል በላይ ኑር ነበረ ቤቱ። ተቋሙ ሁለት ቦታ ነው ያለው። አንደኛው ወደ ጦር ኃይሎች ሆላንድ ኤምባሲ አጠገብ አለን ቁጥር ሁለቱ። ቁጥር አንዱ የውዜ ባለፈው እናንተ የቀረጻችሁበት ቦታ አሁን የምንገኝበት ቦታ ነው። እና ይመለከተኛል ሁለተኛው ኦፊሳችን ነው። እዚህ የሚሰጣቸው አገልግሎት በዋነኝነት ሩቅያ ስፒሪቹዋሉ ነው የሚሰጠው። እዚህ የመጀመሪያው በጣም ትልቁ አገልግሎት የምናደርግላቸው መንፈሳዊ ሕክምና ነው። ቁርአን በመቅራት ተራዊህ ተሀጁድ በመስገድ አሳልፈና ረመዳን ነው። ቁርአንን እየቀሩ በኢባዳ ማሳለፍ በጣም ደስ ይላል። እዚህ ባልሆን ኖሮ አላገኘውም ነበር። አዎ አጋጣሚ ያው ድሮ ትምህርት ቤት ውስጥ ነው ትምህርት ቤት ውስጥ ከጓደኞቼ ጋር የጀመርኩት ነገር ነው። ግን ያው በቀላሉ ሊለቀኝ አልቻለም። ረጅም ዓመት ግን አብሮ ይኖሯል። በተለይ ከእናንተ ሚዲያ ላይ ከተለቀቅን በኋላ በተለያዩ በነ ዳዊት ድሪምስ፣ ዶንክ፣ ዩቲዩብ፣ ኢቢኤስ እና መሰል ትልልቅ ሚዲያዎች ላይ ከተለቀቅን በኋላ ተረጂዎች በጣም የመጡበት ሁኔታ በጣም እና ከአቅማችን በላይ ነበር የሆነው። በትክክል አልተጠቀምኩበትም፣ ጊዜም ሆነ እውቀቴንም በትክክል አልተጠቀምኩበትም። በሱስ ምክንያት ሱስ በቃ ሁሉም ላይፌን አበላሽቶ ወደ 135 የሚጠጉ ወጣቶች ነው እርዳታ እየተሰጣቸው ያሉት። ያም ሆኖ ድጋሚ ቁጥር ሁለት ከፍተን ራሱ አሁን ከ3000 በላይ ዌቲንግ ሊስት ላይ ያሉ ያውም የመረጥ ናቸው። አብስታይን ሆነ ታስራ የተወሰነ ሰርሰለ ከሱሱ ማለት ነው የማታገኝበት ቦታ መቀመጥ ከደምህ ሳይንቲፊካሊ እንደሚሉት ከደምህ እስኪወጣ ጊዜ ስለሚወስድ ማለት ነው። የችግሩ ግዝፈት ሪስኩ አንድ አእምሮ ህመም ወይ በሱ የተጠቃ ወጣት አንድ ቤት ውስጥ አለ ማለት ቤተሰቡም፣ ማህበረሰቡም፣ አካባቢውም፣ ጎረቤቱም ሁሉም ነው የሚታወቀው እና አንድ ሰው መቋቋም እያቃታቸው ነው እንግዲህ እኛ ጋር መጥተው ችግራቸውን ሀዘናቸውን የሚገልጹልን። ቦታዎች ኡስታዞች አሉ ምናምን። ቁርአን ከገባው ለ18ኛ ጊዜ ነው ያህተምኩት እና በጣም ተጠቅምቤበታለሁ። ለረመዳን ብቻ ነበር መሰግደው። አሁን ግን ከዚህ ስወጣ በቃ እርግጠኛ እስከመሆን ደርሻለሁ። የአቅም ውስንነት አሁን በጣም በሰፊ ሁኔታ አለብን፣ እየተረዳን አይደለም ያለ ነው እና ይመለከተኛል የበጎ አድራጎት ድርጅት እንደ ሙስሊም ለአንድ ኡማ ብቻ ሳይሆን እንደ ሀገር ለአንድ ሀገር የቆመ ትልቅ ተቋም ነው እና ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ሁሉም ተረባርቦ የሚመለከተው አካል ደግሞ ይህን ፕሮግራም የሚከታተል በምትችሉት በአቅማችሁ እንድትረዱን ነው መልእክቴን የማስተላልፈው።